ችግርማ ቢኖር እንችለው ነበር። በጎሪን ሽፍታ እየወረረ ንብረታችን እየወረሰ በበረሃ እንሰሶቹን ያረደ እየበላ ሰውን እየገደለ ንብረት ያለውን ሰው ወርሶ ገድሎ ይሄዳል። አሁን በየበረሃው ሰው ወድቆ እየተገኘ ነው። ሲቸግረኝ አይኔ የለኝ ጉልበት የለኝ እየተንከባለልኩ መጣ። ህያልችል አይኔ ጨለማልችል ደከመኝ። ቤቱ ተወርሶ ቤቱ እየተበረበረ ንብረቱ እየተበረበረ መግቢያ ጥቶ የመጣውን ህዝብ ይጠመዘዛል። በራ የልብስ መቀየሪያ የለንም። ምን በላው ጊዜያዊ የለንም። ምን ጠጣው ምን በላው ነገር የለም። ውንስ ደኛ ሆኖም ደኛ አልሆኑ፣ ውንስ መንግስት ሆኖ መንግስት አልሆኑ። መግቢያ ያሳጡ ንብረት ያወደሙ ንብረት የበሉ አሁን ደንም መግቢያ የለም። ምንም መግቢያ የለንም። የተቃጠረን ሁሉም አሁንም ነገር እየሰሩ ነው። አልተውም። ምክንያቱም መንግስት መስታሁን ግን እንጃ ያለፈውስ አልፈዋል። አሁንም ራሱ ስጋት ቀጠና ነው። ሰላም ጤና ይስጥልን። የፈታ ዴሊ ዕለታዊ ረፋድ መረጃ ጥንቅር ላይ እንገኛለን። የከበረ ሰላምታ በእያላችሁበት ይድረሳችሁ እያልን ዕለተ ሰኞ ረፋድ የሰዓቱ የበሰለ መረጃ አነጋጋሪና ለጆሮ የሚመጥን ጥንቅር ይዘን ቀርበናል። ዩክሬንና ራሽያ ጠመንጃ ካነሱ ዛሬ 19ኛ ቀን ላይ ደርሰናል። በጦርነቱ አዳዲስ መረጃዎች ተሰምተዋል። አንድ እውቅ አሜሪካዊ ጋዜጠኛ በራሽያ ወታደሮች ተገደለ መባሉ ከፍተኛ ውዝግብ አስነስቷል። ማን ነው? የት? እንዴት ተገደለ? መረጃ ይዘናል። የቻይና መንግስት ለራሽያ የጦር መሳሪያ ድጋፍ በዚህ ጦርነት ለማድረስ እየተሰናዳች መሆኑን ነጩ ቤተ መንግስት ደረስኩበት ማለቱን እናስደምጣለን። ራሽያ ፖላንድ ድንበር አቅራቢያ የጦር ካምፕ ማውደሟን ተከትሎ ኔቶ መደናገጡን፣ ዜሌንስኪ ደግሞ ብያችሁ ነበር ራሽያ ገና ወደ ኔቶ ሀገራት ሚሳይል ትተኩሳለች ማለታቸው ተሰምቷል። ምን ተፈጥሮ ነው? መረጃው መልስ ይዟል። ኢትዮጵያውያን በዩክሬን በግድ ተዋጉ እንደተባሉ ካሉበት የላኩት መልእክትንም አካተናል። በሀገር ውስጥ መረጃችን በህወሓት ላይ መልሶ ማጥቃት ለማድረግ ዝግጅቶች እየተደረጉ መሆኑን የሚመለከት መረጃ ይዘናል። እንዲሁም ከትግራይ ወደ አማራ ክልል በየቀኑ ከ2000 በላይ የትግራይ ተወላጆች እየገቡ እንደሚገኝ ተነግሯል። በለውጡ ዘመን ግንባር ቀደም የነበሩት ገዱ በብልጽግና ገሸሽ ስለመደረጋቸው ቀድሞ በተሰራ ድራማ ነው መባሉን መረጃ እናደርሳለን። ሌሎች መረጃዎችንም ይዘናል። ወደ ዝርዝሮቹ ከማለፋችን በፊት አንድ አጠር ያለ ጥቆማ ይኖረናል። የዋግ ምድር ሰዎች በአሰቃቂ ሁኔታ ላይ ናቸው። ከአበርገሌ፣ ጻግብጅ፣ ዝቋላ፣ ሳህላ ሰየምትና ሰቆጣ ዙሪያ ከህወሓት ወራሪዎች ማረጃ ቢላው አምልጠው በመዲናቸው ሰቆጣ አካባቢ የፈሰሱት አገዎች ነገር አንጀት ይበላል። በዚህ ጉዳይ ዙሪያም ሁሉም ኢትዮጵያዊ ሊመለከተው የሚገባ ልዩ መሰናዶ አዘጋጅተንላችኋል። በመሆኑም ይህን ቪዲዮ ዛሬ ከሰዓት ጠብቃችሁ እንድትመለከቱትና ሁላችንም የበኩላችንን ድጋፍ እንድናበረክት መልእክታችንን ለማስተላለፍ እንወዳለን። በመቀጠል ለአሁን ወደ ያዝንላችሁ መረጃዎች እናልፋለን። ላይክ፣ ሼር እና ኮሜንት እያደረጉ እስከ ፍጻሜው ቆይታውን ከኛ ጋር ያድርጉ። በቅድሚያ የዩክሬን መረጃ እንመልከት። አሜሪካዊ ጋዜጠኛ በጦርነቱ ተገደለ። አሜሪካዊ ጋዜጠኛ ብርንት ሬናውድ በዩክሬን ጦርነት ውስጥ ሳይገደል እንዳልቀረ የዩክሬን የውጭ ጉዳይ ሚኒስትር አንቶን ገልጸዋል። እንደ ሚኒስትሩ ገለጻ ከሆነ አሜሪካዊ ጋዜጠኛ የተገደለው ከራሻ በተተኮሰ ጥይት ነው ብለዋል። የራሻ ኃይሎች ዩክሬን ላይ ያደረሱትን እያጋለጠ ያለውን ጋዜጠኛ ሆን ብለው ገድለውታል ሲሉ ሚኒስትሩ ተደምጠዋል። የ51 ዓመቱ ጋዜጠኛ የታዋቂው ኒውዮርክ ታይምስ ዘጋቢ ነበር። በተገደለበት ጊዜ በጦርነት ቀጠና ውስጥ ሆኖ ሪፖርት እያጠናቀረ ነበር ተብሏል። ከአሜሪካዊ ጋዜጠኛ ጋር አብሮ የነበረ ሌላ ጋዜጠኛም እንደተጎዳ የዩክሬኑ የውጭ ጉዳዮች ሚኒስትር ይፋ አድርገዋል። የራሽያ ኃይሎች ጋዜጠኞችን ከጦርነት ቀጠና እንዲወጡ ለማድረግ ሙከራ እያደረጉ ነበር። ግድያውን የፈጸሙት እሱ ስራዬን ሰራለሁ አልወጣም በማለቱ ነው ሲሉ ለጋዜጠኛው ሞት የራሽያ ወታደሮችን ተጠያቂ አድርገዋል። ጋዜጠኛው የራሽያን የጦር ወንጀል ለማጋለጥ ሕይወቱን ሰጥቷልም ብለዋል። ጋዜጠኛው ሆን ተብሎ በራሽያ ኃይሎች ለመገደሉ ማስረጃ አለን የሚሉት ሚኒስትሩ የጋዜጠኛውን ማንነት የሚገልጽ መታወቂያና ሌሎች ሁለት ጋዜጠኞች ጉዳት የደረሰባቸውን ቪዲዮ ለማስረጃ አቅርበዋል። ጋዜጠኛ ብሬት በጋዜጠኛነት ሙያና በፊልም ሰሪነት ሽልማት ያገኘ እውቅ ጋዜጠኛ ነው። ከሁለት አስርት ዓመታት በላይ በጋዜጠኝነት በፊልምና በቴሌቪዥን ፕሮግራም አዘጋጅነት የቆየም ነው። ከዚህ ቀደም በኢራቅ፣ ግብፅ፣ ሊቢያ እንዲሁም ሜክሲኮ የነበሩ ግጭቶች ጦርነቱ ቦታ በመገኘት ከውስጥ የሰብአዊ ቀውስ ዘገባዎችን ፍንትው አድርጎ የሚያሳይ ስራ የሰራ ጋዜጠኛም ነው።
ራሻ ጋዜጠኛውን ወታደሮቹ አገደሉ በመባሉ ላይ የሰጠችው መልስ እስካሁን የለም። በቀጣይ መረጃ ቻይና ለራሻ የጦር እርዳታ ልትሰጥ እየተዘጋጀች ነው ተባለ። የራሻ መንግስት ቻይናን የጦር መሳሪያና ስርዓቶችን እንድትሰጠው በዲፕሎማሲና በፋይናንስ እርዳታም እንድታደርግለትና የምዕራቡን ማዕቀብ እንዲቋቋም እንድታግዘው ጠይቆ ነበር ሲባል መረጃ ወጥቷል። የአሜሪካ መንግስት ሾልኮ እጅ የገባ ባለው የዲፕሎማቲክ መረጃ ቻይና እርዳታ ስለመጠየቋ መረጃ ሰጥቷል። ይህን ተከትሎ ማምሻውን በዛ ያሉ የአሜሪካና እንግሊዝ ሚዲያዎች ሞስኮ ቤጂንግን በብዙ መልኩ ወታደራዊ ድጋፍን ጨምሮ እርዳታ ስለመጠየቋ ዘግበዋል። የኒውዮርክ ታይምስ ዘገባ ደግሞ ቻይና በዩክሬኑ ጦርነት ለራሽያ የጦር ድጋፍ እንደምታደርግ ማረጋገጫ አግኝቻለሁ ሲል አስነብቧል። ከውስጥ አዋቂ ሰማውኝ የሚለው ጋዜጣው ቻይና ለራሽያ የጦር ድጋፍ ለማድረግ እየተሰናዳች ነው ብሏል። ቻይና በሁሉም መልኩ ከራሽያ ጋር ፍጹም ለመተባበር መወሰኗንና ይህንንም ለማድረግ እንቅስቃሴ መጀመሯን አመላካች ነገሮችን አይተናል ሲሉ የነጩ ቤተ መንግስት ሰዎችም ለጋዜጠኛው መረጃ አቀብለዋል። ይህ በእንዲህ እንዳለ ዜሌንስኪ የራሻ ሚሳይሎች ኔቶ ግዛትን ያጠቃሉ ሲል አስጠነቀቀ። ማምሻውን ዜሌንስኪ በቪዲዮ ባሰራጩት መልእክት የራሻ ሚሳይሎች ዩክሬንን አልፈው በፖላንድ ጥቃት ያደርሳሉ ሲሉ ኔቶን አስጠንቅቀዋል። ራሻ ኔቶን ታጠቃለች፣ ለዚህ መፍትሄው ደግሞ በዩክሬን የአየር ነጻ የበረራ ክልል ማስከበር ብቻ ነው ሲሉ ተደምጠዋል። ቀደም ሲል ይህንን ሀሳብ አቅርበው እምቢ የተባሉት ዜሌንስኪ ኔቶን በራሱ የማይተማመን ሲሉ መናገራቸው ይታወሳል። ታዲያ ኔቶ ሊጠቃ ይችላል የሚለውን አሁን ያነሱት የራሻ የትላንትና ጥቃት ተከትሎ ነው ተብሏል። ራሻ ለፖላንድ ድንበር የቀረበ ታርጌት መምታቷ ኔቶም ራሱ የማስጠንቀቂያ መግለጫ እንዲሰጥ ያስገደደው ነበር። ሩሲያ ከፖላንድ ድንበር አቅራቢያ የሚገኝ የዩክሬን ወታደራዊ ማሰልጠኛ ላይ ጥቃት መሰንዘሯን ማምሻውን የተሰማ ሲሆን የሊቪቭ ወታደራዊ አስተዳደር በያቮሪኮቭ የሚገኘው ዓለም አቀፉ ሰላም ጠባቂና ደህንነት ማዕከል በሩሲያ ኃይሎች ጥቃት እንደተፈጸመበት ገልጸዋል። ይህ ከሊቪቭ ከተማ 30 ኪሎ ሜትር የሚርቀው ማዕከል የተመሰረተው እንደ አውሮፓውያን አቆጣጠር በ2007 ሲሆን ለሰላም ማስከበር የሚመለመሉ የዩክሬን ወታደሮች ማሰልጠኛ ነው። ማዕከሉ በተደጋጋሚ ዓለም አቀፍ ወታደሮችን ከተለያየ ዓለም የሚመጡ ወታደሮችን እየተቀበለ ያስተናግዳል። የኔቶ ሰነድ እንደሚያሳየው ማዕከሉ ለዩክሬንና ለሌሎች ወታደራዊ ፈንጅ ማምከንና ስለ ፈንጅ ደህንነት ስልጠና የሚሰጥበት ስፍራ ነው። እንደ ዘገባው ከሆነ ይህ ማዕከል በዩክሬን ከሚገኙ ሁለት ዓለም አቀፍ ወታደራዊ ልምምድ ከሚደረግባቸው ስፍራዎች መካከል አንዱ ነው። በተጨማሪም ማዕከሉ ከፖላንድ ድንበር 17 ኪሎ ሜትሮች ብቻ ርቆ የሚገኝ ነው። ራሻ ይህንን ኢላማ አርጋ መምታቷ ኔቶን ያናደደ ሆኖ ታይቷል። ከሰሞኑ ኔቶ ለራሻ ማስጠንቀቂያ መስጠቱም ይታወሳል። የሩሲያው ፕሬዝዳንት ቭላድሚር ፑቲን በአሁኑ ሰዓት የትኛውንም ነገር ሊጠቀሙ እንደሚችሉ የፖላንድ ፕሬዝዳንት ማስጠንቀቃቸውን ተከትሎ ኔቶ አንዳች አይነት የኬሚካል መሳሪያ ራሻ የምትጠቀም ከሆነ ወደ ጦርነቱ ገባለሁ የሚል ነገር በገደምዳሜ ገልጾ ነበር። ፕሬዝዳንት አንድሬይ ዱዳ ቭላድሚር ፑቲን የኬሚካል ጦር መሳሪያን ይጠቀማሉ የሚል ጥያቄ ቀርቦላቸው የነበረ ሲሆን የፖላንዱ መሪም የሩሲያው አቻቸው በዚህ ከባድ ጊዜ የትኛውንም ነገር ሊያደርጉ እንደሚችሉ ግምታቸውን አስቀምጠው ነበር። የሰው ልጅ የኬሚካል ጦር መሳሪያን ከሁለተኛው ዓለም ጦርነት በኋላ አይቶት እንደማያውቅ ያነሱት ፕሬዝዳንት ዱዳ ፑቲን ግን ይህን ሊያደርጉ እንደሚችሉ ገምተዋል። ታዲያ ሩሲያ የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ጦርነቱ አልገባም ያለውን ጉዳይ ሊያጤነው እንደሚችል ተናግረዋል። ኬሚካል ጦር መሳሪያን ሞስኮ ከተጠቀመች ኔቶ ወደ ጦርነቱ ሊገባ የሚችልበት እድል የተፋጠነ ሊሆን እንደሚችል የኔቶ አባል አገር የሆነችው ፖላንድ መሪ ጠቁመዋል። የምትጠይቁኝ ፑቲን የኬሚካል ጦር መሳሪያ ይጠቀማሉ ወይ ብላችሁ ከሆነ እኔ እንደማስበው አሁን ላይ ፑቲን ሁሉንም ነገር ሊጠቀሙ ይችላሉ፣ በተለይ በዚህ ከባድ ጊዜ ሲሉ ፕሬዝዳንት አንድሬ ዱዳ ስጋቱን አስረግጠው አስቀምጠውታል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን በበኩላቸው ትላንትና ሩሲያ በኔቶ አባል ሀገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቀዋል። የደህንነት አማካሪው ይህን ማስጠንቀቂያ የሰጡት ራሻ የፖላንድ ድንበር ጋር ተጠግታ የዩክሬን የጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነበር። በጥቃቱ 35 ሰዎች መገደላቸውና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ትግበራ እንደሚገባና የኔቶ ሙሉ ኃይል ምላሽ እንደሚሰጥ አስጠንቅቀዋል። ሩሲያ ታዲያ በፖላንድ ድንበር በሚገኝ የዩክሬን ጦር ሰፈር ላይ የፈጸመችው ጥቃት ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ካስጠነቀቀች ከአንድ ቀን በኋላ ነበር። የራሻና ዩክሬን አራተኛው ንግግር ሊደረግ ነው። ራሻና ዩክሬን በተወካዮቻቸው በኩል ጦርነቱ ከተጀመረ 3 ጊዜ ያህል በቤላሩስ ድንበር አቅራቢያ በሚገኝ ቦታው በግልጽ ባልተነገረ ቦታ ተገናኝተው መነጋገራቸው ይታወሳል። ታዲያ አራተኛውን ንግግር ለማድረግ አሁን ላይ ቀጠሮ መያዛቸው ተነግሯል።
ኔቶንና አሜሪካን ያናደደው የራሽያ ያሁኑ የጦር ካምፕ የአየር ድብደባው እንዳለ ሆኖም አሁን ቤላሩስ ድንበር ላይ ተወካዮቻቸው ተቀምጠው ለመነጋገር ወስነዋል። ዲፕሎማቶች ሁለቱም ወገኖች ከሰሞኑ ከሆኑ ክስተቶች አንጻር አሁንም ወንበር ላይ ለመቀመጥና ለመነጋገር መወሰናቸውን ተስፋ ሰጪ ብለውታል። የሁለቱ ሀገራት ተደራዳሪዎች በአካል ተገናኝተው ቤላሩስ ላይ ከሚያደርጉት ንግግር ባለፈ በቪዲዮ ስብሰባና በስልክም በመነጋገር ላይ ይገኛሉ ሲል የዩክሬን ቃል አቀባይም ተናግረዋል። ባለፉት ስብሰባዎች በጦርነቱ የተከበቡ ሰዎችን ተኩስ አቁሞ ስለማስወጣት የተነጋገሩ ሲሆን የእርዳታ በርና የሰብአዊ ኮሪደሮች እንዲከፈቱ ተስማምተው ተግብረዋል። ራሽያ ጦርነቱን ለማቆም ያቀረበችው 3 ቅድመ ሁኔታ ግን በንግግራቸው ቢገባም ዩክሬን እስካሁን መልስ አልሰጠችበትም። ራሽያ ጦርነቱን ማቆም ዩክሬን ክሪሚያ የራሽያ አካል መሆኗን ስትቀበል ሁለቱ ግዛቶች ነጻ ሀገር ሲሆኑ ነው የሚል ነበር። በሌላ መረጃ ኢትዮጵያውያኑ በዩክሬን በግድ እንድንዋጋ እያስገደዱን ነው አሉ። እንድንዘምት ተጠይቀናል፣ አሁን በግድ ሊያዋጉን ነው ብለዋል። በአንድ ዩክሬን ውስጥ በሚገኝ ካምፕ ውስጥ ተይዞ የሚገኙ ኢትዮጵያውያን ከዩክሬን ጦር ጋር ሆኖ እንዲዋጉ መጠየቃቸውን፣ ወደፊት ደግሞ በአስገዳጅነት እንዲዋጉ ሊደረጉ እንደሚችሉ ስጋት እንዳላቸው በስልክ መረጃ ሰጥተዋል። ለደህንነታቸው ሲባል ስማቸውና ያሉበትም ካምፕ እንዳይጠቀስ የጠየቁት እነዚህ ኢትዮጵያውያን ቢያንስ 7 የሚሆኑ ናቸው። በካምፕ ውስጥ በአጠቃላይ የሌሎች ሀገራት ዜጎችን ጨምሮ ከ100 እስከ 120 የሚደርሱ ሰዎች መኖራቸውን የተናገሩ ሲሆን በሰጡት መረጃም እንዲህ ብለዋል። ብዙዎቻችን ዩክሬን ለትምህርት ሄደን ከዛም ስራ ስንሰራ፣ አንዳንዶች ደግሞ ድንበር አቋርጠው ሲሄዱ ተይዘን በኢሚግሬሽን ሕጋቸው መሰረት እንደ እስር ቤት ያለ የስደተኞች ካምፕ ውስጥ መኖር ከጀመርን 10 ወራት ሆኖናል። ይህ ጫካ ውስጥ ያለ ካምፕ ውስጥ ሆነን የፍርድ ቤት ቀጠሮ እየጠበቅን እያለ የሩሲያና የዩክሬን ጦርነት ተጀመረ። ካምፑ ዝግ ነው። ለመውጣት ስንሞክር በጣም ደብድበው መለሱን። ሰሞኑ የዩክሬን ወታደሮች ወደ ካምፑ መጥተው ነበር። ለዩክሬን ከተዋጋችሁ ዜግነት እንሰጣችኋለን አሉ። አሁን ያቀረቡት ጥያቄ ቢሆንም በግድ ተዋጉ እንዳይሉን ከፍተኛ ስጋት አለን። ጦርነቱ ካምፑ ጋር ቢደርስ ምን እንደሚፈጠር እና ወዴት እንደምንሄድ አናውቅም። ጉዳያችንን ጀርመን ያለው ኤምባሲ ያይልናል ብለን እየጠበቅን ነበር። የሚቻለውን ሁሉ እናደርጋለን ብለውን ነበር። ከዚያ ወዲህ ለውጥ የለም። ያለንበት ሁኔታ መጥፎ ነው። ስልክ እንኳን ቀምተው በድብቅ በገባ ስልክ ነው የምናወራው። በቀን 2 የሚሰጡን ምግብ እንኳን ጥሩ አይደለም። ከዛ በላይ ደግሞ ለጥቁሮች ያላቸው አመለካከት ደስ አይልም ሲሉ ያሉበትን ሁኔታ አድርሰዋል። በአካባቢው ኢትዮጵያውያንን በተመለከተ እየሰራ ያለው የጀርመኑ ኤምባሲ በዚህ ጉዳይ እስካሁን የሰጠው መልስ የለም። ወደ ሀገር ውስጥ መረጃ መለስ ስንል ደግሞ በሰቆጣ በኩል የመልሶ ማጥቃት ለማድረግ ዝግጅት እየተደረገ ነው ተባለ። ቀደም ሲል የህወሓት ኃይሎች ወደ ሰቆጣ መቃረባቸውን ነግረናችሁ ነበር። ይህን ተከትሎ በርከት ያለ የመከላከያ ሰራዊትና የአማራ ልዩ ኃይል ወደ ሰቆጣ መግባቱ ተነግሯል። በርካታ ቁጥር ያላቸው የአገው ሸንጎ ቡድን አባላት ከህወሓት ጋር እየተዋጉ የሚገኝ ሲሆን 30 የሚሆኑት የቡድኑ አባላት በትላንትናው ዕለት በአማራ ልዩ ኃይል እርምጃ ተወስዶባቸዋል። ሰቆጣ ከተማ ከ66,000 በላይ ተፈናቃዮችን የያዘች ስትሆን ተፈናቃዮች በከፍተኛ ችግር ውስጥ ይገኛሉ። በተመሳሳይ በራያ ቆቦ በኩል በርካታ ሰርጎ ገቦች እየተያዙ ይገኛሉ። በትላንትናው ዕለት በርከት ያሉ የህወሓት ሰርጎ ገቦች በራያ ቆቦ ተይዘዋል። ይህን ተከትሎ የወሎ ህዝብ ህወሓት መቼም አልተኛልንምና አሁንም ተፈናቃዮች ላይ ትኩረት ይደረግልን እያለ ነው። በራያ ቆቦ እየገቡ ያሉት የትግራይ ተወላጆች ወደ ድሬ ሮቃ ተዛውረዋል። ነገር ግን አሁንም ወደ ራያ ቆቦ የሚገባው የትግራይ ህዝብ ቁጥር ከፍተኛ መሆኑን የደረሰን መረጃ ያመለክታል። ህወሓት በአፋር አሁንም ጥቃት እያደረሰ ይገኛል። በተለይም በየረብቴ አካባቢ ለወራት የዘለቀው የህወሓት የከባድ መሳሪያ ጥቃት አሁንም ተጠናክሮ ቀጥሏል። በተያያዘ ከትግራይ በቀን 2000 ሰው ወደ አማራ እየተሰደደ መሆኑ ተነግሯል። በአማራ ክልል ዋግምራ ብሔረሰብ ዞን ከሚገኙና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካይ እስከ 2000 ተፈናቃዮች ወደ ሰቆጣ እየመጡ መሆኑን ዞኑ አስታወቀ። በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀው ህወሓት ቁጥጥር ስር መሆናቸውን አልአይን አማርኛ ከዞኑ ያገኘው መረጃ ያመለክታል። ከአበርገሌ፣ ከጻግብጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካይ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑም ተገልጿል። አሁን ላይ በብሔረሰብ አስተዳደሩ ዞን ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱም ተገልጿል። የዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽህፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18,304፣ በወለህ መጠለያ ጣቢያ 10,015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽህፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል።
ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ ዕቃዎች፣ የጥራጥሬ እህሎች፣ የመኝታ፣ የመጠለያና የተለያዩ አልባሳትን ለተፈናቃዮቹ ሰጥተዋል ተብሏል። የጽፈት ቤቱ ኃላፊ አቶ ደስታ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎች ወደ የመጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረጉበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታ ተናግረዋል። ከዋግምራ ዞን በተጨማሪም በሰሜን ወሎ ዞን ከፍተኛ ቁጥር ያለው ተፈናቃይ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ለአልዓይን አማርኛ አስታውቀዋል። በዚህ መሰረት ከመሃል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሃል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። አስተያየታቸውን ለአልዓይን አማርኛ የሰጡ የቆቦ ከተማ ነዋሪዎች እንዳሉት አሁን ላይ የተፈናቃዮች መበራከትና አሁን ያለው ሁኔታ ስጋት ውስጥ እንደከተታቸው ተናግረዋል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳላቸው ነዋሪዎቹ ተናግረዋል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱትም ዞኑ ጥያቄ አቅርቧል። በቀጣይ መረጃ፣ በብልጽግና የተከዱት ገዱ ማዕከላዊ አባልነት ድምፅ እንዲነፈጉ ቀድሞ መሰራቱ ተነገረ። ላለፉት 3 ቀናት ሲካሄድ የቆየው ጉባኤው የፓርቲውን ወደፊት ትኩረት አቅጣጫ ያመላከቱ ባለ 6 ነጥብ የአቋም መግለጫ በማውጣት ነው የተጠናቀቀው። በጉባኤው ትላንት ከተመረጡት ፕሬዝዳንትና ምክትል ፕሬዝዳንቶች በተጨማሪ 225 አባላትን የያዘ የማዕከላዊ ኮሚቴና 45 ሰዎች ያሉበት የሥራ አስፈጻሚ ኮሚቴም ተመርጧል። ብልጽግና የለውጡ ዘመን ባለውለታ የሆኑ እነ ገዱ አንዳርጋቸውንና ሌሎች አንጋፋ የፓርቲዎቹን አመራር ከማዕከላዊ ኮሚቴና ከሥራ አስፈጻሚ ኮሚቴ አስወጥቷል። ታዲያ ብዙዎች የገዱ አንዳርጋቸው ነገር እየከነከናቸው ይገኛል። ብልጽግና ለማ መገርሳን ዞር እንዳደረገው ገዱንም አሁን ከማዕከላዊ አባልነት ገሸሽ አድርጓቸዋል። ታዲያ የማዕከላዊ አባላቱን ከመምረጡ በፊት በኢህአዴግ ዘመን የነበረ አይነት ዘመቻ ገዱ ላይ ሲፈጸም ተመልክተናል። ይኸውም በሚዲያው የግራ እጅ ዘመም አቋም የያዙ እናም ብዙ ማህበራዊ ሚዲያ ላይ ስምና ተመልካች ያለው በገዱ ዙሪያ የስም ማጥፋት ዘመቻ ተካሂዶ ነበር። ይህንን ተከትሎ ውጤቱ ገዱ አንዳርጋቸው የብልጽግና ማዕከላዊ አባል እንዳይሆን ድምፅ እንዳያገኝ አስችሏል። ከለውጥ ፊት አውራሪነት ወደ ጠቅላይ ሚኒስትር አማካሪነት ዞር ተደርገው የነበሩት አቶ ገዱ አሁን ከፓርቲው ማዕከላዊ ኮሚቴነት፣ ከውሳኔ ሰጪነትና አሳላፊነት ከነጭራሹ ድምፅ እንዳያገኙ ተሰርቶ ገሸሽ ተደርገዋል። ብልጽግና ገዱን ከድቷል የሚል ስሜት በማህበራዊ ሚዲያ እየተስተጋባም ይገኛል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።